ክብራን የኢትዮቤስት አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ ይያልን ለዛሬ ጥቅምት 27 2013 ዓመተ ምህረት ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። እስከመጨረሻው እንድትከታተሉን ጋብዘናችሁ። በነዳጅ ምርቶች ዝውውር ስርጭትና ግብይት ችግር እንዳይፈጠር ቁጥጥርና ክትትል እየተደረገ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ሚኒስትሩ የመሰረታዊ ሸቀጦች አቅርቦት የዋጋ ንረት እንዳይፈጠርም እየተሰራ ነው ብሏል። የሚኒስትሩ የኮሙኒኬሽን ዳይሬክተር አቶ ወንድሙ ፍላቴ ዛሬ በሰጡት መግለጫ በአገሪቱ ወቅታዊ ሁኔታ በተለይ በነዳጅ አቅርቦት ችግር እንዳይፈጠር ለማድረግ እየተሰራ ነው ብለዋል። በጊዜያዊነት የነዳጅ ማደያዎች በአዲስ አበባ ከጠዋቱ 12 ሰዓት እስከ ምሽቱ 2 ሰዓት፣ በክልል ከተሞች ደግሞ ከጠዋቱ 12 ሰዓት እስከ ምሽት 1 ሰዓት ብቻ አገልግሎት እንዲሰጡ መደረጉ ተዘግቧል። ዳይሬክተሩ ወቅታዊ ሁኔታን ምክንያት በማድረግ በከተማዋ መሰረታዊ የፍጆታ እቃዎች በተለይም የምግብ ሸቀጦች አቅርቦትና ስርጭት እንዳይስተጓጎል እየተሰራ መሆኑንም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለወንጀለኛ አካላት ቦታ የላትም ሲሉ በትዊተር ገጻቸው መልእክት አስተላልፈዋል። በመልእክታቸውም የትግራይ ህዝብም ሆነ ማንኛውም ዜጋ የወንጀለኞች መሸሸጊያ አይሆንም፣ አንቀጽ 51ን በመጥቀስ የፌደራል መንግስቱ ህገ መንግስቱን ያስከብራል ብለዋል። እንዲሁም መከላከያ ሰራዊቱ ላይ ጥቃት በፈጸመው ቡድን ላይ የህግ የበላይነትን ለማስከበር ርምጃዎችን ይወሰዳልን ብለዋል። ወንጀል የፈጸሙ አካላትን ከተሸሸጉበት በማስወጣት መላው የሀገሪቱ ህዝብ ዘላቂ ወደሆነ ብልጽግና ጎዳና እንመራለን ብለዋል። ጠቅላይ ሚኒስትሩ በኢትዮጵያ ቴሌቪዥን ላይ ቀርበው የህወሓት ኃይል ላይ የተደረገው የመጀመሪያው ዙር ኦፕሬሽን በስኬት ተጠናቋል ብለዋል። የአየር ኃይሉ በወሰደው እርምጃ በተለያዩ ስፍራዎች የነበሩ ሮኬቶችን ጨምሮ ሌሎች የተለያዩ ከባድ የጦር መሳሪያዎችን ሙሉ በሙሉ ለማውደም መቻሉን ገልጿል። እነዚህ ሮኬቶች እስከ 300 ኪሎ ሜትሮች ድረስ መወንጨፍ የሚችሉ መሆናቸውንም ገልጿል። ከዚህም በተጨማሪ ሮኬቶቹን ወንጀለኞቹ ቡድን የመጠቀም ፍላጎት በመኖሩ በመቀለ ከተማ አካባቢው በነበረው የከባድ መሳሪያ ማስቀመጫ ላይ የአየር ኃይሉ እርምጃ እንዲወስድ ተደርጓል ሲሉ አሳውቀዋል። ጠቅላይ ሚኒስትሩ አክለውም መንግስት በትግራይ ክልል ላይ የወሰደ ባለው እርምጃ የአየር ጥቃቶች ሊኖሩ ይችላሉ ብለዋል። የአየር ጥቃቶቹ ሰላማዊ ሰዎችን ኢላማ ያደረገ እንዳልሆነና አደገኛ ብለው የጠሩትን ኃይል የያዛቸውን ቦታዎች ኢላማ ያደረገ መሆኑን አስረድተዋል። በዚህም ሁኔታ ያልታሰበ አደጋ እንዳይመጣ ነዋሪዎች በከተማው አካባቢ ተሰብስባችሁ መንቀሳቀስ እንድትቀንሱ አሳስባለሁ ሲሉ መልእክታቸውን አስተላልፈዋል። ዶክተር አቢ መንግስታቸው በህወሓት ላይ የከፈተውን ጦርነት ህገ መንግስቱን የማስከበር ሂደት ነው ካሉ በኋላ ተገደን የገባንበት ጦርነት ነው ብለዋል። ዶክተር አብይ ያክለውም የተከበርከው ህዝብ ሀገር መከላከያ ሰራዊት ተኝቶ ያለ አጥቅተዋል፣ ዓለም ያለ ጥቃት ፈጽመዋል ሲሉ ተናግረዋል። ጠቅላይ ሚኒስትሩ ሁሉም ህወሓት አይደለም፣ ጠላታችን በህወሓት ውስጥ ያለ ኃይል ነው ሲሉ ተደምጠዋል። በትግራይ ክልል በተፈጸመው የአየር ጥቃት ራዳሮች፣ ሮኬቶች፣ ሚሳኤሎች ሙሉ በሙሉ እንዲጠፉ መደረጉን ተናግረዋል። ጥቃቱ ሲቪሎችን ታርጌት ያደረገም አይደለም ሲሉ ገልጸዋል። ሚሳኤሎቹ፣ ራዳሮች፣ የሮኬት ቦታዎች በአገር መከላከያ ሚኒስቴር ተገዙ፣ በአገር መከላከያ ሚኒስቴር ይጠበቁ የነበሩ ናቸው ብለዋል። ትጥቆቹ የትና ምን አካባቢ እንዳሉ በዝርዝር ሙሉ እውቀት አለን ብለዋል። ከዚህም በተጨማሪ የአየር ኃይሉ ከዚህ ቀደም በነበረው መንገድ ብቻ ሳይሆን በቀንም በማታም ሊያጠቁ የሚችሉና በሰው የማይነዱ ዘመናዊ መሳሪያዎችን ስለታጠቀ ሲቪሎች ላይ ጉዳት ሳያጋጥም ተፈላጊ ቦታ ላይ ጥቃት መፈጸም ይችላል ሲሉ ተናግረዋል። በመቀለ፣ አዲግራት፣ ሽሬ፣ አክሱም አካባቢ ያሉ የከተማ ነዋሪዎች ከጠቅላይ ሚኒስትሩ ማሳሰቢያ ተሰጥቷቸዋል። በማንኛውም ሰዓት ላይ የአየር ጥቃት ሊፈጸም ስለሚችል ነዋሪዎች በኤርፖርቶች፣ የጥጥቅ ዴፖዎች፣ የነዳጅ ዴፖዎች አካባቢ እንዳይቀርቡ አስጠንቅቀዋል። ከዚህም በተጨማሪ ቆቦ አካባቢ የተከማቹ መድፎችና ታንኮች እንዳሉ ገልጸው ከፍተኛ መሳሪያ የተከማቸባቸው ቦታዎች በቀንም ሆነ በማታ ጥቃት ይፈጸምባቸዋል ሲሉ አስጠንቅቀዋል። በአካባቢ ያለ ሕዝብም እንዲሁም ሚሊሻ ራሱን እንዲያርቅ አሳስበዋል።
የዓለም አቀፍ የሰላምና የልማት ማዕከል PDCI በትግራይ ክልል ውስጥ በተከሰተው ግጭት የተፈጠረው ውጥረት ሁሉም ወገኖች እንዲያብርዱ አጥብቆ ይጠይቃል ብሏል። በአማርኛ በትግርኛና በእንግሊዘኛ ባወጣው መግለጫ ላይ ለተወደዱ ዜጎቻችን ደህንነት ቅድሚያ እንዲሰጡና አላስፈላጊ የደም መፋሰስን እንዲያስወግዱ አስቸኳይ ጥሪውን አቅርቧል። የሶስተኛ ወገን ሀገሮች በኢትዮጵያ ውስጥ ጉዳዮች ላይ ተገቢ ካልሆነ ጣልቃ ገብነት እንዲቆጠቡም ይጠይቃል። የፌደራል ፖሊስ በትግራይ ክልል በሚጠበቀው 22 ተቋማት ላይ ህወሓት ጥቃት እንደፈጸመበት ገልጿል። የተቋማት ጠባቂዎችን ከማጥቃት ጀምሮ ዝርፊያ መፈጸሙን ማስታውቋል። ጥቃት የተፈጸመባቸው የፌደራል ፖሊስ አባላት አሁን ላይ ከሰሜን እዝ ጋር ሆነው የህግ ማስከበር ስራ እየሰሩ ናቸው ብሏል። የፖሊስ አባላቱ ከተፈጸመው ጥቃት እንዲያመልጡ የትግራይ ክልል ህዝብ ከለላ ከመስጠት ጀምሮ ጥበቃ ሲያደርግላቸው ነበር። ከዚህም በተጨማሪ ህወሓት በተለያዩ በትልልቅ ከተሞች በተለይ ዋና ዋና ከተሞች የሽብር ጥቃት ሊፈጽም የሚችል ኃይል ማሰማራቱን አረጋግጠናል ብለዋል። ከፊሎቹም ተይዟል፣ ከፊሎቹ ደግሞ እየታደኑ ይገኛሉ። በትግራይ ክልል የታወጀው አስቸኳይ ጊዜ አዋጅ አዋጁ የሚያስፈጽሙ ግብረ ኃይል እንዲያንቀሳቅሱ ቅና ከሚሰጣቸው ሰዎችና ተሽከርካሪዎች ውጪ ማንኛውም ሰው ወይም ተሽከርካሪ መመሪያው ተፈጻሚ በሚሆንበት ቦታ ሁሉ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት መንቀሳቀስ አይፈቀድለትም። ከግብረ ኃይሉ ፍቃድ ውጪ ማንኛውም ሰልፍ በአደባባይ ወይም በቤት ውስጥ ስብሰባ ማድረግ እንዲሁም አራትና ከዛ በላይ ሆኖ በቡድን መንቀሳቀስ የተከለከለ ነው ተብሏል። ከመከላከያ፣ ከፌደራል ፖሊስ፣ ሌሎች ፍቃድ ከተሰጣቸው የጸጥታ አካላት ውጪ ማንኛውም የጦር መሳሪያ ሆነ ጉዳት የሚያደርሱ የተለያዩ ቃዎችን ይዞ መንቀሳቀስ የተከለከለ መሆኑ ተገልጿል። ትላንት በመቀሌ ከተማ የጦር አውሮፕላን ሲያዣብ በነበረበት ወቅት በርካቶች መደናገጥና ፍራቻ ውስጥ ገብተው ነበር። በዛሬው ዕለት ነዋሪው ወደ የዕለት ተዕለት ኑሮው ተመልሷል። በከተማው ውስጥ ያሉት ባንኮች ዝግ ሲሆኑ ነዋሪው ከትላንት በተሻለ ሁኔታ በከተማው ውስጥ እየተንቀሳቀሰ ይገኛል። በተጨማሪም መቀሌ የሚገኘው የንግድ ተቋማትና የገበያ ማዕከላት አገልግሎት በመስጠት ላይ ይገኛሉ። በአሁኑ ወቅት በከተማዋ አንዳንድ የነዳጅ ማደያ ጣቢያዎች አገልግሎት እየሰጡ ቢሆንም በከተማዋ የቤንዚን እጥረት አለ። መቀሌ ከተማ በአንጻራዊ ሁኔታ የተረጋጋ ሁኔታ ላይ ብትገኝም ማህበረሰቡ ጦርነቱ በፈጠረው ውዥንብር ስጋት ላይ ነው። በሚቀጥሉት ጥቂት ቀናት የ8ኛ ክፍል ብሔራዊ ፈተና እንዲወስዱ የሚጠብቁ ተማሪዎች በአጼ ዮሐንስ አንደኛ ደረጃ ትምህርት ቤት ትምህርታቸውን ቀጥለዋል። ግጭቱ ከመጀመሩ በፊት በትምህርት ገበታቸው ላይ የነበሩት የ12ኛ ክፍል ተማሪዎች ግን ትምህርታቸውን ተቋርጧል። በቅርቡ ተመራቂ ተማሪዎቹን የተቀበለው የመቀሌ ዩኒቨርሲቲ ለተማሪዎቹ አገልግሎት እየሰጠ ይገኛል። ይህ መረጃ ያካፈለው በመቀሌ የሚገኘው የቢቢሲ ጋዜጠኛ ነው። በአሜሪካ ፕሬዝዳንታዊ ምርጫ ጆ ባይደን መሪነታቸውን አጠናክረው እየቀጠሉ ነው። ጆ ባይደን በፔንሲልቬኒያ መምራት ጀምሯል። ትራምፕ ነበር በሰፊ ልዩነት ሲመሩበት የቆዩት በፔንሲልቬኒያ። ጆ ባይደን አሁን ግን መሪነቱን ተቀብለዋል። ፔንሲልቬኒያ 20 ኤሌክቶራል ድምጽ ያላት ሲሆን በዚህ ግዛት ጆ ባይደን ድል የሚቀናቸው ከሆነ ፕሬዝዳንታዊ ምርጫቸውን ማሸነፋቸውን ያረጋግጣል። ባይደን እስካሁን የተረጋገጠ 253 ኤሌክቶራል ድምጽ አላቸው። ፕሬዝዳንት ሆኖ ለመመረጥ 270 ድምጽ ያስፈልጋል። ይህ በእንዲህ እንዳለ ጆ ባይደን የዘንድሮን ፕሬዝዳንታዊ ምርጫ የሚያሸንፉ ከሆነ ዶናልድ ትራምፕ በትዊተር ይሰጣቸው የነበረው ልዩ መስተንግዶ ይቋረጣል። ብሉምበርግ እንደዘገበው ምንም እንኳን ፕሬዝዳንቱ የትዊተር ህጎችን በተደጋጋሚ ቢጥሱም ምንም አይነት እርምጃ የማይወሰድባቸው እስከ ጥር ወር ድረስ ነው። ለሁለተኛ ጊዜ የማያሸንፉ ከሆነ ደግሞ ይህንን ልዩ መስተንግዶ ይገፈፋሉ። ትራምፕ በትዊተር የሚሰጣቸው ይህ ልዩ መስተንግዶ ወርልድ ሊደርስ ፖሊሲ የሚባል ሲሆን የሀገራት ፕሬዝዳንቶች፣ ጠቅላይ ሚኒስትሮችና ሌሎች ወሳኝ ሰዎች የሚሰጣቸው ነው ተብሏል። ትዊተር እነዚህ ሰዎች የፈለገ ነገር ቢያደርጉ ትልቅ የዜና ምንጮች ናቸው ብሎ ነው የሚያምነው። ለዚህ ነው ዶናልድ ትራምፕ በርካታ የትዊተር ህጎችን፣ ፖሊሲዎችን ሲጥሱ መልእክታቸው ሙሉ በሙሉ ከማጥፋት ይልቅ ከእሳቸው መልእክት ስር ማስጠንቀቂያ የሚያስቀምጠው። ነገር ግን ማስጠንቀቂያዎቹን አልፌ ማንበብ እፈልጋለሁ የሚል ሰው አሁንም መልእክቶቹን ማየት ይችላል።
ይላል። ማንኛውም የትዊተር ተጠቃሚ የዚህ መስተንግዶ አካል አይደለም። እንደ ዶናልድ ትራምፕ ላሉ የዓለም መሪዎች ብቻ የተዘጋጀ አሰራር ነው። ምንም እንኳን ፕሬዝዳንቱ በርካታ ወዛጋቢና ያልተረጋገጡ መረጃዎችን በተደጋጋሚ በትዊተር ገጻቸው ቢያሰፍሩም፣ ትዊተር ግን ሰውየው 88 ሚሊዮን ተከታዮች ያሏቸው መሆኑና የሀገር መሪ በመሆናቸው ምክንያት መልእክታቸውን ሙሉ በሙሉ መደበቅ ተገቢ አይደለም ይላል። ስለዚህ ዶናልድ ትራምፕ በምርጫው የሚሸነፉ ከሆነ አንድ የአሜሪካ ዜጋ ብቻ ነው የሚሆኑት። በዚህም ቀድሞ ያገኙት የነበረው ልዩ መስተንግዶ ይቋረጥባቸዋል ማለት ነው። ኮራን የኢትዮጵያ አድማጮቻችን ለሰዓቱ ያዝንላችሁ ዘገባዎች እስካሁን ነበር። ጊዜያችሁን ሰጣችሁ ስላዳመጣችሁን በእጅጉና መሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ እንዲያገኙ ሰብስክራይብ ማድረግና ደውሏን እንድትጫኑ ለማስተዋወስ ነው። እስከዚያው ለኢትዮጵያችን ሰላምና ብልጽግናን ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ እንዲሰጥልን በመለመን ነው። ፈጣሪ ኢትዮጵያንና ህዝቦቿን ይጠብቃል።